would Niagara his boy. Zare Kahadi Ethiopian, Ethiopian Waktawata. Ethiopia Yagorasa Jua Yatabatutwa Tanakswa. ላለፉት 20 አመታት በከበሮ ምሽግ ውስጥ በመሆን አገሬ ወገኔ ህዝቤ ብሎ በብዙ ሽዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ህዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በካሃዲ ኃይሎች እና ባደረጁት ኃይል ጥቃት ተፈጽሞበታል። የጥቃት በመላ ሀገራችን ቀድመው ባሰለጠኑት ባሰማሩት ባዘጋጁት ኃይል በተለያየ ከተማ በተለያየ ቦታ መሰል በንጹሃን ዜጎች ላይ የሚፈጸም ጥቃት ሊካሄድ ስለሚችል መላው የኢትዮጵያ ህዝብ ከሚሊሻ ከፖሊስ ሰራዊት እንዲሁም በአካባቢያቸው ከሚገኝ የሀገር መከላከያ ሰራዊት ጋር በመተባበር ቀያቸውን ጎረቤታቸውን ሰፈራቸውን ከተማቸውን አከባቢያቸውን በንቃት እንዲጠብቁ ያሳሰብኩ የሀገር መከላከያ ሰራዊት ከጠቅላይ ሰፈር በሚሰጥ ትዕዛዝ መሰረት መለየውን ሀገሩን እና ህዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰም መሆኑን እየገለጹ የጉዳይ ለኢትዮጵያውያን እጅግ አሳዛኝ አሳፋሪም ቢሆን ዛሬም እንደተለመደው እኛ ኢትዮጵያውያን በተደመረ በተባበረ ክንድ ይህንን ካሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ የምናደርግ መሆኑን እየገለጽኩ የትግራይ ህዝብ ወገኔ ዘመዴ ህዝቤ ብሎ ላለፉት 20 አመታት በከበሮ ምሽግ ውስጥ በመሆን በብዙ ሺዎች የሚቆጠር መስዋዕትነት የከፈለውንና አንተን ለመጠበቅ አስፈላጊውን ሁሉ ያደረገው የሀገር መከላከያ ሰራዊት የደረሰበት ጥቃትህ መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጋር በመሆን ሀገርህን እንድትከላከል እንድትጠብቅ እያሳሰብኩ ለመላው የሀገራችን ህዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እየገለጽኩ ኢትዮጵያ ዛሬም እንደትላንቱ ተደምራ ተባብራ የገጠማትን ፈተና ትሻገራለች፣ ጠላቷን ታሸንፋለች። ይህ አሳፋይ ድርጊት በማይደገም ሁኔታ የሚቀለበስበትን መንገድ መላው የሀገራችን ህዝቦችና የሀገር መከላከያ ሚኒስቴር በመተባበር የሚፈጽሙት ይሆናል። ተመልካቾቻችን፣ በዛሬው ዕለት ህወሓት በትግራይ ክልል በሚገኘው የመከላከያ ሰራዊት ካምፕ ላይ ጥቃት መሰንዘሩን ተከትሎ ሰራዊቱ በህወሓት ላይ እርምጃ እንዲወስድ መታዘዙን ጠቅላይ ሚኒስትር አብይ አህመድ ማስታወቃቸው ይታወቃል። የዕለቱ የሀገር ውስጥ ዘገባዎቻችንም እዚህ ላይ ያተኮሩ ናቸው። ጤና ይስጥልን። ዜናዎቹን ወደ እናንተ ማድረሰው ቁም ነገር ተስፋዬ ነኝ። ከዚህ ሰዓት ጀምሮ ዜና ፕራይም ወደ እናንተ መድረሱን ይቀጥላል። አብራችሁን ቆዩ። የሚኒስትሮች ምክር ቤት በትግራይ ክልል ለስድስት ወራት የሚቆይ የአስቸኳይ ጊዜ አዋጅን አውጇል። ዝርዝር መረጃውን አሳየናቸው ክፍሌ እንደሚከተለው ያቀርበዋል። የፌዴራል ሚኒስትሮች ምክር ቤት ዛሬ ጥቅምት 5 ቀን 2013 ዓ.ም ምረት ባደረገው 21ኛው አስቸኳይ ልዩ ስብሰባ መንግስት የሀገር ሰላምና ህልውናን የህዝብን የዜጎችን ደህንነት ማረጋጋትና ሀገሪቱን ወደ ሁከትና ብጥብጥ የሚወስዱ ማንኛውንም ድርጊቶች የመከላከል ህገ መንግስታዊ ኃላፊነት ያለበት መሆኑን በመገንዘብ እንዲሁም በትግራይ ክልል ውስጥ ህገ መንግስቱንና ህገ መንግስታዊ ስርዓቱን እንዲሁም የህዝቦችን ሰላምና ደህንነት አደጋ ላይ የሚጥሉ በተለይም የሀገሪቱ ሉዓላዊነትን የሚንዱ የፌዴራል መንግስት በህገ መንግስቱ የተሰጡ ስልጣንና ኃላፊነት በክልሉ እንዳይወጡና ሀገሪቱን የጦር አውድማ የሚያደርጉ የፌዴሬሽን ምክር ቤት ውሳኔዎችን ጭምር በመጣስ በርካታ ህገወጥ ተግባራት እየተፈጸሙ በመሆኑ ይህንን ሁኔታ በመደበኛ ህግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻል ደረጃ ላይ መድረሱን በመረዳት
በሕገ መንግስቱ በተደነገገው መሰረት ሕገ መንግስታዊ ስርዓትን ለመጠበቅ ልዩ እርምጃዎች መወሰድ የሚያስችል የአስቸኳይ ጊዜ አዋጅ በመደንገግና ተግባራዊ በማድረግ ሁኔታውን በመቆጣጠር በሀገሪቱ ሰላምና ህልውና ላይ የተጋረጡ አደጋዎችን መከላከል አስፈላጊ ነው በመገኘቱ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 93 ህዝባር 1 ሀ መሰረት የሚከተለው የአስቸኳይ ጊዜ አዋጅ ታውጇል። ያስቸኳይ ጊዜ አዋጁ ለስድስት ወራት ተፈጻሚ የሚሆን ሲሆን ያስቸኳይ ጊዜ አዋጁን የሚያስፈጽመው የፌዴራል ጦር ኃይሎች ጠቅላይ ታማዦር ሹም ሰብሳቢነት የሚመራ አግባብነት ያለው አካል የተውጣጣ አባል ያሉት ግብረ ኃይል በዚህ አዋጅ ተቋቁሟል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን ያስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ ይጠራል። አዋጁ በመላው የትግራይ ክልላዊ መንግስት አስተዳደር ተፈጻሚ የሚደረግ ሲሆን እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁ ተፈጻሚ ወይም ቀሪ የሚሆንባቸው ተጨማሪ አካባቢዎች ግብረ ኃይሉ በሚያወጣው መመሪያ ይወስናል። የአስቸኳይ ጊዜ አዋጁን አስመልክቶ ዝርዝር መረጃዎች በየጊዜው ለህብረተሰቡ የሚሰጡ ይሆናል። በኢፌዴሪ የሀገር መከላከያ ሰራዊት ላይ በህወሓት የተቃጣበትን ጥቃት በመመከትና በማክሸፍ የሀገሪቱን ሉዓላዊነት በማስጠበቅ ኃላፊነቱን እየተወጣ መሆኑን የመከላከያ ሚኒስትር አስታወቀ። ከትላንትና ምሽት ጀምሮ በኢፌዴሪ የሀገር መከላከያ ሰራዊት ላይ የታጠቀ የህወሓት ኃይል ጥቃት በማድረስ ጉዳት ለማስከተል በህዝቦች ደህንነትና በሀገር ሉዓላዊነት ላይ አደጋ በመጋረጥ ሀገሪቱን ለማፍረስ ሙከራ ማድረጉን ሚኒስትሩ ገልጿል። ሆኖም መከላከያ ሰራዊቱ የተቃጣበትን ጥቃት በመመከትና በማክሸፍ የህዝቦችን ደህንነትና የሀገሪቱን ሉዓላዊነት በማስጠበቅ ኃላፊነቱን እየተወጣ መሆኑ ነው የተገለጸው። ይህንኑ በአስተማማኝ መልኩ በመፈጸም ስኬታማ ተግባር በዘላቂነት ለማረጋገጥ ከህዝቡ ጋር እየሰራ እንደሆነም ተመልክቷል። በሰሜን እዝ የሚገኘው የመከላከያ ሰራዊት ደርሶበት የነበረውን ጥቃት በማካካስ አሁን ላይ የህግ የበላይነትን የማስከበር ተግባሩ አጠናክሮ መቀጠሉን አዲስ የተቋቋመው የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት አስታውቋል። በሰሜን እዝ የመከላከያ ሰራዊት ላይ በትግራይ ልዩ ኃይልና ሚሊሻ ደርሶበት የነበረውን ጥቃት ተከትሎ ሰራዊቱ ህግ ወደ ማስከበር ስራ መግባቱን ሴክሬታሪያቱ በሰጠው መግለጫ አመላክቷል። ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዳሉት የትግራይ ልዩ ኃይል ከአማራ ክልል ጋር ግጭት እንዲፈጥር የሚታዩ ትንኮሳዎች እየታዩ ነው ብለዋል። ሰራዊቱ አሁንም ቢሆን የህግ የበላይነትን ለማስከበር እየሰራ መሆኑን የገለጹት ምክትል ጠቅላይ ሚኒስትሩ የመከላከያ ሰራዊት ከትግራይ ህዝብ ጋር ዋጋ በከፈለ የጥቃት ኢላማ መሆኑ የሚያሳዝን ተግባር ነው ሲሉ ተናግረዋል። የትግራይ ክልልም ሆነ የኢትዮጵያ ህዝብ ይህን ተገንዝቦ ከሰራዊቱ ጎን እንዲሰለፍም አሳስበዋል። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያት ኃላፊ አምባሳደር ሬድዋን ሁሴን በበኩላቸው የተፈጠረውን ግጭት በአጠቃላይ በፌዴራል መንግስትና በትግራይ ክልል መንግስት መካከል ሳይሆን ከተወሰኑ ጥቅመኛ ስብስቦች ጋር የተፈጠረ ግጭት መሆኑን የክልሉ ህዝብ ሊረዳ ይገባል ብለዋል። የመከላከያ ሰራዊቱ ደርሶበት የነበረውን ጥቃት በማካካስ አሁን ላይ የህግ የበላይነትን የማስከበር ተግባርና ቦታዎችን የመቆጣጠር ስራዎችን በመስራት ላይ መሆኑንም አምባሳደር ሬድዋን ጨምረው ገልጸዋል። የአስቸኳይ ጊዜ አዋጅ የመረጃ ፍሰት ሴክሬታሪያቱም ተጨማሪ መረጃዎች በቀጣይ ለህዝቡ እንደሚያደርስ አስታውቋል። የውጭ ጉዳይ ሚኒስትር በኢትዮጵያ ወቅታዊ ጉዳይ ዙሪያ ለዲፕሎማቲክ ማህበረሰቡ ማብራሪያ ሰጠ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በኢትዮጵያ ስላለው ወቅታዊ ጉዳይ ዙሪያ ለዲፕሎማቲክ ማህበረሰቡ ማብራሪያ በዛሬው ዕለት ሰጥተዋል። አምባሳደር ዲና ለዲፕሎማቲክ ማህበረሰቡና መቀመጫቸውን አዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮች ነው ስለ ወቅታዊ ሁኔታ ማብራሪያ የሰጡት። በማብራሪያው ላይ ጥያቄዎች ቀርበው ምላሽ የተሰጠባቸው ሲሆን ቃል አቀባዩ ተጨማሪ ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስትር አስታውቋል። የፌዴራል መንግስትና መከላከያ ሰራዊቱ ህወሓት ለሰነዘረው ትንኮሳ እየወሰደ ያለው የአጸፋ ምላሽ እንደሚደግፉ ክልሎች አስታውቀዋል። ክልሎቹ ሁሉም በየአካባቢው የአካባቢውን ሰላም ነክቶ እንዲጠብቅም ለህዝቦቻቸው ጥሪ አስተላልፈዋል።
የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት መፈጸሙን ዛሬ ማለዳ መግለጻቸውን ተከትሎ የተለያዩ ክልሎች የተፈጸመውን ጥቃት በማውገዝ መግለጫ አውጥተዋል። በዚሁ መሰረት የሐረሪ ብሔራዊ ክልላዊ መንግስት ባወጣው መግለጫ የዜጎችን ደህንነትና ዘላቂ ሰላም ለማረጋገጥ የሚወሰዱ ማናቸውንም እርምጃዎች እንደሚደግፍ አስታውቋል። የክልሉ መንግስት በመግለጫው እንዳመለከተው መከላከያ ሰራዊቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊነት ለማስከበር ሰላምና ደህንነታቸውን ለመጠበቅ የገነቡት ጠንካራ ብሔራዊና ሀገራዊ ተቋም ለመሆኑ በተግባሩ ደጋግሞ አረጋግጧል ብሏል። ህገ መንግስቱን እና ህገ መንግስታዊ ስርዓቱን መሰረት አድርጎ የተሰጠውን ተልዕኮ በላቀ ወታደራዊ ዲሲፕሊንና ብቃት በመወጣት ከራሱ ሀገርና ህዝብ አልፎ የሌላውን ሀገር የሰላም ማስከበር ታላቅ ከበሬታ፣ አመኔታና ይሁንታ ያተረፈ ተቋምና ሰራዊት እንደሆነ ገልጿል። በመሆኑም መከላከያ ሰራዊት ላይ የተቃጣውን ጥቃት አጥብቆ ያወግዛል ብሏል። መላው የክልላችን ህዝብ ከምንጊዜውም በላይ የአካባቢውን ሰላምና ጸጥታ በከፍተኛ ትኩረትና ንቃት ከመጠበቅ ባሻገር በመንግስትና በሚመለከታቸው አካላት የሚሰጡትን መግለጫዎች በትኩረት እንዲከታተል ጥሪ ያቀርባል ብሏል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ዛሬ በጽህፈት ቤታቸው ባወጡት መግለጫ ህወሓት ከዚህ ቀደም መንግስት ያቀረበውን የሰላም ጥሪ ወደ ጎን በመተው በሀገሪቱ የተለያዩ አካባቢዎች አለመረጋጋትና ትርምስ እንዲኖር ሲሰራ እንደነበር ተናግረዋል። ምክትል ርዕሰ መስተዳድሩ በመግለጫቸው የጥፋት ኃይሎች ብሔርን ከብሔር በማጋጨት በየአካባቢው የተነሱ ያሉ ጥያቄዎችን ሽፋን በማድረግ እንዲሁም የሽብር ተግባራትን በመፈጸም ሀገሪቱ እንዳትረጋጋ አጀንዳ ቀርጸው ሊንቀሳቀሱ እንደሚችሉ ከግምት በማስገባት ህብረተሰቡ የአካባቢውን ሰላም ነቅቶ እንዲጠብቅ አሳስበዋል። ሀገሪቱን ከአደጋና ህዝባችንን ከጥቃት መከላከል ላይ ማተኮር ይገባናል ያሉት ምክትል ርዕሰ መስተዳደሩ ለዚህ ደግሞ አመራሩ፣ የጸጥታ መዋቅሩና መላው ህብረተሰብ የተቀናጀ ጥረት ማድረግ ይጠበቅበታልም ብለዋል። የቤኒሻንጉል ጉምዝ ክልል መንግስት በበኩሉ የክልሉ መንግስት ህወሓት ሀገር ለማፍረስ የጀመረውን ሴራ ለማክሸፍ በጋራ የሚሰሩበት ወቅት ነው ብሏል። በመግለጫው ህወሓት ትግራይ በሚገኘው የመከላከያ ካምፕ ላይ ያደረሰው ጥቃትና በሰሜን እዝ ያደረሰው የመዝረፍ ሙከራ ቡድኑ ሀገርን ለማፍረስ ወደኋላ እንደማይል በተግባር ያሳየበት ነው ብሏል። በዚህም የክልሉ ህዝብና መንግስት እጅጉን አዝኗል፣ ድርጊቱንም በጽኑ ያወግዛል ብሏል። ድርጊቱ ኢትዮጵያዊነትን ብቻ አንግቦ የህዝብን ሰላምና የሀገርን ደህንነት ለመጠበቅ መስዋዕትነት እየከፈለ የሚገኘውን የሀገር መከላከያ ሰራዊት ክብር የማይመጥንም ነው ብሏል በመግለጫው። በመሆኑም አሁን የክልሉ ህዝብና መንግስት ህወሓት የጀመረውን ሀገር የማፍረስ ግልጽ እንቅስቃሴ በጋራ ቆመው የሚታገሉበት ወቅት ነው። ካለፈው የከፋ ችግር እንዳያጋጥም ህዝቡ ከመንግስት ጎን በመቆም የጥፋት ተልዕኮውን ለማክሸፍ ከምንጊዜውም በላይ የበኩሉን መወጣት ይጠበቅበታል ብሏል በመግለጫው። ኢትዮጵያን ለመበታተን ሲንቀሳቀስ የቆየው ህወሓት የትግራይን ህዝብ ደህንነት ሲጠብቅ በኖረው የሀገር መከላከያ ሰራዊት ላይ የፈጸመው ጥፋት አሳፋሪ ድርጊት ነው ሲሉ የገለጹት ደግሞ የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኦጁሉ ናቸው። ርዕሰ መስተዳደሩ ዛሬ በሰጡት መግለጫ እንዳመለከቱት ላለፉት 20 ዓመታት የትግራይ ህዝብን ሰላምና ደህንነት ሲጠብቅ በቆየው ሀገር መከላከያ ሰራዊት ላይ ህወሓት የፈጸመው ድርጊት የሀገር አፍራሽነቱን ያሳየ ነው ብለዋል። ሀገር የማፍረስና የኢትዮጵያን ህዝብ ብሔራዊ ጥቅምና ሉዓላዊነት ለባዕድ አሳልፎ የመስጠት አጀንዳ ይዞ የሚንቀሳቀሰውን የህወሓት አጥፊ ቡድን ድርጊት የጋምቤላ ክልል ህዝብና መንግስት በጽኑ የሚያወግዘው መሆኑንም በመግለጫው አስረድተዋል። በአፍራሽ ቡድኑ ጥቃት ማዘናቸውን የገለጹት ርዕሰ መስተዳደሩ ችግሩን ለመቀልበስ በሚደረገው ማንኛውም እንቅስቃሴ ላይ የክልሉ ህዝብ የነቃ ተሳትፎ እንዲያደርግ አስታውቋል። የሶማሌ ክልልና ህዝብ መንግስት በህወሓት ላይ በሚወሰደው እርምጃ ከፌዴራል መንግስት ጎን መሆናቸውን የክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ገልጸዋል። ምክትል ርዕሰ መስተዳደሩ በሰጡት መግለጫ ህወሓት ኋላ ቀር ከፋፋይና ዘረኛ ስርዓት በሀገሪቱ ላይ ዘርግቶ መቆየቱን ገልጸዋል። በዚህም በሶማሌ ክልል ህዝብና በሀገር ሽማግሌዎች ላይ በተለያዩ ወቅቶች የሰብአዊ መብት ጥሰት ሲፈጸም እንደነበር በመግለጫው አንስተዋል። ዛሬም ቢሆን ትንኮሳው አይቀርም ያሉት ምክትል ርዕሰ መስተዳደሩ ሁሉም የሀገሪቱ ዜጎች ይህን በመከላከል ለሀገር አንድነት እንዲሰሩ ጥሪ አቅርበዋል። የንጹሐን ዜጎቻችንን ደም ማፍሰስ በቸልታ የማይታለፍ ነው ያሉት ደግሞ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ናቸው። አቶ ደስታ በሰጡት መግለጫ ህወሓት በመከላከያ ካምፕ ላይ የፈጸመው ጥቃት አሳፋሪ መሆኑን በማንሳት የፖለቲካ ቁማርተኞች እጃቸውን ሊሰበስቡ ይገባል ብለዋል። ርዕሰ መስተዳደሩ በመግለጫቸው የለውጡ ተቀናቃኞች ስልጣንን በጉልበት ለመቆናጠጥ እያደረጉ ያሉት እኩይ ተግባር ካላቆሙ ክልላቸው ሊመክት መዘጋጀቱን ጠቁመዋል።
የሲዳማ ህዝብ የጭቆናና የአፈና ስርዓትን ተሻግሮ በለውጡ መንግስት ራሱን በራሱ ማስተዳደር የቻለ መንግስት ማቋቋሙን አስታውሷል። ወደ ተመልካቾቻችን ከፕራይም ሚዲያ ወረናንተ የደረሰ የሚገኙ ፕራይም ዜናችን አሁንም እንደቀጠለ ነው። የተከታተላችሁን ስላላችሁ ከልብ አድርገን አመሰግናለን። ከሀገር ውስጥ የገኙ ዜናዎችን ወረናንተ ያደረስን እንገኛለን። በሰላም ወደ አማራ ክልል ለሚገቡ የትግራይ ልዩ ኃይልና ሚሊሻ አባላት ዋስትና እንደሚሰጥ የአማራ ክልል አስታወቀ። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ በፌስቡክ ገጻቸው እንዳስታወቁት በሰላም ወደ አማራ ክልል ለሚገቡ የትግራይ ልዩ ኃይልና ሚሊሻ አባላት ዋስትና ይሰጣል ብለዋል። ሀገርና ወገን ወዳድ የትግራይ ልዩ ኃይልና ሚሊሻ ተገደህ እንደምትዋጋ እናውቃለን። በሰላም ወደ አማራ ክልል ከገባ ለህይወት ዋስትና እንደምንሰጥ አውቀ የሚጠበቅብን አድርግ ብለዋል ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ። በኢትዮጵያ የአሜሪካና የእንግሊዝ ኤምባሲዎች የፌደራልና የትግራይ ክልል መንግስታት በመካከላቸው የተፈጠረው ግጭት እንዲያረግቡ አሳሰቡ። የአሜሪካ ኤምባሲ ሁለቱ አካላት በተመጣጣኝ እርምጃ እንዲወስዱ ብቻ የሚያሳስበ ሲሆን ሁለቱም ኤምባሲዎች ባወጡት መግለጫ ግጭት ውስጥ የገቡት የፌደራልና የትግራይ ክልል መንግስታት ለሰላማዊ ዜጎች ደህንነት ቅድሚያ እንዲሰጡም በጥብቅ አሳስበዋል። በሌላ በኩል ህብረተሰቡ ማንኛውንም አይነት የጸጥታ ችግር እንቅስቃሴን ሲመለከት ጥቆማ የሚሰጥበት የፌደራል ፖሊስ የስልክ ቁጥሮችን ይፋ አድርጓል። ከምስሉ ተከታትለን እንመለስ። ከፍተኛ የትምህርት ተቋማት ተመራቂ ተማሪዎች ገብተው ሪፖርት እንዲያደርጉ ያቀረቡትን ጥሪ ለጊዜው እንዲቆም ተደረገ። የሳይንስና ከፍተኛ ትምህርት ሚኒስቴር ለሁሉም የመንግስት ዩኒቨርሲቲ መደበኛ ተማሪዎች ባስተላለፈው መልእክት በኮቪድ-19 ምክንያት ተቋርጦ የነበረው ትምህርት ለማስቀጠል ዩኒቨርሲቲዎች ከጥቅምት 23 2013 ዓ.ም ጀምሮ ተማሪዎቻቸው ሪፖርት እንዲያደርጉ ማስታወቂያ ማውጣታቸው ይታወቃል። ይሁንና በተፈጠረው ወቅታዊ ሁኔታ ምክንያት ለተወሰነ ጊዜ ተማሪዎችን እንቅስቃሴ ለጊዜው መቅታት አስፈልጓል ብለዋል ሚኒስትሩ። በዚሁም መሰረት እስካሁን ዩኒቨርሲቲዎቻችሁ ላይ የደረሳችሁ ተማሪዎች በግቢያችሁ እንድትቆዩና በየግቢያችሁ የሚሰጣችሁን ማሳሰቢያ እየተከታተላችሁ እንድትንቀሳቀሱ፣ አካባቢያችሁ ላይ ያለ የትኛውም የተለየ ጉዳይ ለተቋሞቻችሁ ኃላፊዎች እንድታሳውቁ። ሁለት እስካሁን ከወላጆቻችሁ አካባቢ ያልተነሳችሁ በቀጣይ ተለዋጭ ማስታወቂያ እስኪወጣ ድረስ ከወላጆቻችሁ ጋር እንድትቆዩ በጥብቅ እናሳስባለን ሲል መልእክቱን አስተላልፏል። በሀገራችን ያለውን ወቅታዊ ሁኔታ ተከትሎ የኢንፎርሜሽን መረብ ደህንነት ኤጀንሲ ከምንጊዜውም በላይ ሊቃጡ የሚችሉ የሳይበር ጥቃቶችን ለመከላከልና ለመቆጣጠር ዝግጁ መሆኑን አስታወቀ። ሁሉም ኢንተርኔትና ኔትወርክ አገልግሎት ተጠቃሚ የሆኑ የመንግስትና የግል ተቋማት እንዲሁም ህብረተሰቡ ሊከተሉ የሚችሉ የሳይበር ጥቃቶችን በንቃት በመከታተል የበኩሉን ኃላፊነት እንዲወጣም ነው ኤጀንሲው ያሳሰበው። በተለይ ቁልፍ የሀገራችን ተቋማት፣ መሰረተ ልማቶች፣ የፋይናንስ፣ የመገናኛ ብዙሃን፣ የልማት ድርጅቶች እንዲሁም መሰል ተቋማት ኢላማ ያደረጉ የሳይበር ጥቃቶች ሊሰነዘሩ የሚችል በመሆኑ ተቋማቱ አስፈላጊውን ጥንቃቄ እንዲያደርጉ ኤጀንሲው አስታውቋል። ከዚህ ጋር በተያያዘ ተቋማትም ይሁኑ ህብረተሰቡ ማንኛውም አይነት የሳይበር ጥቃት ሙከራም ሆነ አጠራጣሪ ጉዳዮች ሲያጋጥሙ ከዚህ በታች በተገለጹት አድራሻዎች በማንኛውም ሰዓት በፍጥነት ጥቆማ እንዲያደርጉ ኤጀንሲው ጥሪ አቅርቧል። የአማራ ብሔራዊ ንቅናቄ አብን እና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህወሓት በትግራይ ክልል በሚገኘው የኢፌዴሪ መከላከያ ሰራዊት ላይ የከፈተው ጥቃት እንደሚያወግዙ አስታወቁ። ፓርቲዎቹ ዛሬ ባወጡት መግለጫ እንዳስታወቁት መንግስት በህወሓት ላይ የሚወስደውን ህግ የማስከበር ስራ
እንደሚደግፉ ማስታውቋል። ህዋት በትግራይ ክልል በሚገኘው የአገር መከላከያ ካምፕና በአማራ ክልል ዳንሻና ሶሮቃ በኩል ጥቃት ማድረሱን ተከትሎ መንግስት እየወሰደ ያለውን የህግ ማስከበር ስራ ፍጻሜ እንዲያገኝ ህዝቡን ማስተባበር ያስፈልጋል ብለዋል ፓርቲዎቹ በመግለጫዎቻቸው። ህዝቡ በመንግስት የሚሰጡ የጥንቃቄ መልእክቶችን በመቀበል ራሳቸውንና አካባቢያቸውን እንዲጠብቁ አብን አሳስቧል። በሌላ በኩል ህዋት በተለያየ ጊዜ ሲያስተላልፋቸው የነበሩ የስርዓት አልበኝነት ጥሪዎችና በክልሉ ህግን ተላልፎ ሲፈጸም የነበራቸውን ድርጊቶች አልበቃ ብለው የኢትዮጵያ ሉዓላዊነት ምልክት በሆነው መከላከያ ሰራዊት ላይ የፈጸመው ጥቃት በፍጹም በዝምታ የሚታለፍ እንዳልሆነ እናምናለን ብሏል ኢዜማ በመግለጫው። የነበረውን ችግር በንግግር መፍታት ከመቻልበት ምዕራፍ አልፎ አሁን ላይ የደረሰበት ደረጃ መድረሱ በጣም አሳዝኖናልም ብለዋል። ፓርቲዎቹ በሚወስዱት እርምጃ ሰላማዊ ዜጎች ምንም አይነት ጉዳት እንዳይደርስባቸው አስፈላጊውን ጥንቃቄ መደረግ እንደሚገባውም አስተዋውሰዋል። ወርተምልካቻችን ወደ ውጭ ዜናዎቻችን ከመላፋችን በፊት የአየር ትንበያና ቢዝነስ መረጃ ተከታትለን መለስ እየተከታተላችሁ ስላላችሁ እጅ ከልብ አድርገን እናመሰግናለን። ፕራይም ዜናችን አሁንም እንደቀጠለን አብራችሁን ቆዩ።
ወደ ውጪ ዜና ስናልፍ ደግሞ ሙሉ ትኩረታችንን የምናደርገው የአሜሪካ ፕሬዝዳንታዊ ምርጫ ላይ ይሆናል። እየተካሄደ ባለው የአሜሪካ ምርጫ ድምጽ የመስጠት ስነ ስርዓት የተጠናቀቀ ሲሆን አሸናፊውን እጩ ለመለየት ቆጠራው እንደቀጠለ ነው። እስካሁን ቆጠራ በተጠናቀቀባቸው ግዛቶች ውጤት መሰረት ዲሞክራቱ እጩ ጆ ባይደን የአብላጫ ድምጽ በማግኘት እየመሩ ይገኛሉ። ይህ ዜና እስከተጠናቀረበት ጊዜ ድረስ ዲሞክራቱ እጩ 238 ኤሌክቶራል ኮሌጆችን ሲያሸንፉ፣ ዶናልድ ትራምፕ ደግሞ 213 ኤሌክቶራል ኮሌጆችን በማሸነፍ በሁለተኛ ደረጃ ላይ ተቀምጧል። በፖስታ የተላኩ ዘግይተው የመጡ ድምጾችን የመቁጠሩ ስነ ስርዓት አሁንም ቀጥሏል። ከቀረቡት እጩዎች መካከል አንዱ እጩ የዘንድሮን ምርጫ ባሳማኝ መልኩ የማያሸንፉ ከሆነ አሸናፊውን ለመለየት ጉዳዩ ወደ ፍርድ ቤት ሊያመራ ይችላል ብሏል የቢቢሲ ዘገባ። በተያዘ በአሜሪካ ምርጫ አሻሚና ቁልፍ በሆኑ ግዛቶች የሚደረገው የሞት ሽረት ፉክክር አሁንም እንደቀጠለ ነው። ፕሬዝዳንት ዶናልድ ትራምፕ በኦሃዮ እና ፍሎሪዳ ማሸነፋቸው ከወዲሁ ሲያረጋግጡ፣ ጆ ባይደን ደግሞ በአሪዞና አሸንፈዋል። ዋና ፍልሚያ በሚደረግባቸው በሰሜን ካሮላይና፣ ፔንሲልቫኒያ፣ ሚችጋን እና ዊንኮን ሲንስ አሁንም ቆጠራው አልተጠናቀቀም። በሰሜን ካሮላይና እና በፔንሲልቫኒያ ዶናልድ ትራምፕ እየመሩ ሲሆን ሰፊ የማሸነፍ እድል እንዳላቸውም የቆጠራ ውጤቶች ያመላክታሉ። በዊንኮንሰንስ እና በሚችጋን ደግሞ ሁለቱ እጩዎች በጠባብ ውጤት ልዩነት አንገት ለአንገት ተናንቀዋል። ዶናልድ ትራምፕ በምርጫው የሚሸነፉ ከሆነ ጉዳዩ ወደ ፍርድ ቤት እንደሚወስዱትም ከወዲሁ እየተናገሩ ይገኛሉ። በዊስኮንሰንስ፣ ሚችጋን እና ፔንሲልቫኒያ አብዛኞቹ የዲሞክራቲክ ፓርቲ ደጋፊዎች ድምፃቸውን በፖስታ የላኩ ሲሆን ይህም በስተመጨረሻ የጆ ባይደንን አሸናፊነት ሊያረጋግጥ ይችላል የሚል ግምት አለ ሲል መረጃውን ያጠናከረው ፎክስ ኒውስ ነው። በሌላ ዜና የአሜሪካ ምርጫ ተከትሎ ተቃውሞ መነሳቱ ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተቃወሙ ከ1000 በላይ ሰዎች በዋይት ሀውስ አቅራቢያ ብላክ ላይቭስ ማተር በማለት ተቃውሟቸውን አሰምተዋል። በዚህም የታሰሩ ሰዎች መኖራቸውን ዩኤስኤ ቱዴይ ዘግቧል። የተቃውሞ ሰልፉን በራሌ፣ ሰሜን ካሮላይና፣ ፖርትላንድ፣ ኦሪገን እና ሚኒሶታ መታየቱም ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው ምርጫው ስለመጭበርበሩ ተናግረዋል። ትራምፕ በሰጡት አስተያየት ይህ በአሜሪካ ሕዝብ ላይ ማጭበርበር ነውም ብለዋል። ለሀገራችንም አሳፋሪ ነው ሲሉ ተናግረዋል። ሆኖም ግን ትራምፕ በግልጽ ምርጫውን እንደሚያሸንፉ አልሸሸጉም። ይህም በትራምፕ የተሰጠው አስተያየት ተቃውሞች እንዲባባሱ ስለማድረጉ ግን ግልጽ አይደለም። ይህ ዜና እስከተጠናከረበት ድረስ ባይደን በድምፅ ብልጫ ትራምፕን ሲመሩ ነበር ሲል የዘገበው ፎክስ ኒውስ ነው። ውድ ተመልካቾቻችን ፕራይም ዜናችንን ከማጠናቀቃችን በፊት ስፖርታዊ መረጃዎችን ወደ እናንተ እናድርስ። ውድ ተመልካቾቻችን ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ዝግጅቶች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ሰናበትን። ቸር ጊዜ